ድሪለስ ሬስቶራንት ሁለተኛ ቅርንጫፉ ስራ መጀመሩን ገለጸ። ድሪለስ ሬስቶራንት ሁለተኛ ቅርንጫፉን በቦሌ ዋርካ ታወር ከፍቶ ወደ ስራ መግባቱን ባሳለፍነው ቅዳሜ ባዘጋጀው ፕሮግራም አሳውቋል። የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት የ2016 የግማሽ ዓመት የሥራ አፈጻጸም ሪፖርት ማድረጉ ተገለጸ። በምስራቅ ጉራጌ ዞን የኢንሴኖ ከተማ አስተዳደር ለአንድ አቅመ ደካማ አባት ቤት ገንብቶ ማስረከቡ ተገለጸ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የጄሎ ቲቪ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ሼር እና እንዲሁም ሐሳብና አስተያየት በመስጠት አብሮነታችሁን ገለጹልን። እኛም እንደ ተለመደው ወቅታዊና አዳዲስ መረጃዎችን በቀጥታ ወደናንተ የምናደርስ ይሆናል። በዛሬው ዕለትም የተለያዩ መረጃዎችን ይዘናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት የ2016 የግማሽ ዓመት የሥራ አፈጻጸም ሪፖርት ማድረጉ ተገለጸ። ኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ሰብሳቢ የሆኑት ኡስታዝ ሐሽም ሺፋ ጥሪ ለተደረገላቸው ከፍተኛ አመራሮች፣ በኮልፌ ክፍለ ከተማ ያሉ የመስጂድ ኢማሞች፣ የኮሚቴ አስተዳደሮች፣ ለወረዳ እስልምናና ለወጣት ሊግ አመራሮች የእንኳን ደህና መጣችሁ መልእክት አስተላልፈዋል። የተከበሩ አቶ ኻሊድ መሐመድ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የፕሬዝዳንት ጽህፈት ቤት ኃላፊ፣ የተከበሩ አቶ አደም ተማም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ስራ አስኪያጅ፣ የተከበሩ አቶ መሐመድ አብዱ የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ሰላምና ጸጥታ ጽህፈት ቤት ተወካይና የአደረጃጀት ዘርፍ ኃላፊ፣ የተከበራችሁ የመስጂድ ኢማሞች፣ የኮሚቴ አስተዳደሮች፣ የተከበራችሁ የክፍለ ከተማችን መጅሊስ ስራ አስፈጻሚዎች፣ የወረዳ መጅሊስ አመራሮች፣ የተከበራችሁ የወጣት ሊግ አደረጃጀት አመራሮች፣ ጥሪ የተደረገላችሁ ተጋባዥ እንግዶችና የሚዲያ ባለሙያዎች፣ ከሁሉ አስቀድሜ የከበረ እስላማዊ ሰላምታዬን እናቀርባለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ኡስታዝ ሐሽም ሺፋ የግማሽ ዓመት የሥራ አፈጻጸም ጥቅል የልማት ሥራዎች ይፋ ማድረግ የተፈለገበት ዋነኛ ምክንያት ሲገልጹ፣ ቋማዊ አስተሳሰብን ለማዳበርና ከመጅሊሱ ጋር ጥሩ መቀራረብ በመፍጠር በመተማመን ላይ የተመሠረተ ጠንካራ ተቋም ለመገንባት ጽኑ መሠረት እንዲጣል በማመን እንደሆነ ገልጸዋል። በዛሬው ዕለት በ2016 የግማሽ ዓመት የክፍለ ከተማችን መጅሊስ የሥራ አፈጻጸም ጥቅል ሪፖርትን ለህዝብ የቀረበው ለታችኛው የመዋቅር አካል ለማቅረብ የተፈለገበት ዋነኛ ምክንያት ተቋማዊ አስተሳሰብን ለማዳበር ከመጅሊሱ ጋር ጥሩ መቀራረብ በመፍጠር በመተማመን ላይ የተመሰረተ ጠንካራ ተቋም ለመገንባት ጽኑ መሰረት ይጥላል ብለን በማመናችን ነው። የክፍለ ከተማው ሰላምና ጸጥታ አስተዳደር ጽህፈት ቤት በበኩሉ ከሁሉም ሃይማኖቶች ጋር በጋራ እየሰራ እንደሚገኝና ከእስልምና እምነት ተቋማት ጋር በቅርበት ብዙ ስራዎችን እየሰራ እንደሆነ የክፍለ ከተማው ሰላምና ጸጥታ ጽህፈት ቤት ተወካይ አቶ መሐመድ አብዱ ገልጸዋል። እንደ ክፍለ ከተማችን ሰላምና ጸጥታ አስተዳደር ጽህፈት ቤት ከሁሉም ሃይማኖቶች ጋር በጋራ እንሰራለን። ከዛ ውስጥ አንዱና ዋነኛው ትልቁ የእስልምና እምነት ተቋማት ጋር በቅርበት ብዙ ስራዎችን እየሰራን ዛሬ ደረስንበት ደረጃ ደርሰናል። እስከ ዛሬው የአብሮነት ጉዟችን ስናይ በጣም ብዙ ፈታኝ የሆኑ በጣም አስቸጋሪ የሆኑ አገርን ሊያፈርሱ የሚችሉ አንድ ላይ እንዳንኖር ሊያደርጉ የሚችሉ ሁኔታዎች በተፈጠሩ ሰዓት ይሄ ጀማአ፣ ይሄ መጅሊስ፣ አጠቃላይ የእስልምና እምነት ተቋማት በሙሉ ከሰላም በላይ ምንም ነገር የለም፣ የመጀመሪያው ሰላም ነው። እንደ ስሙም እስልምና ሰላም ነው አይደል? ልክ ነኝ አይደል? ሃይማኖታችንም ከነስሙም ሰላም ስለሆነ ከሰላም በላይ ምንም ነገር የለም በሚል በጣም ብዙ ፈታኝ የሆኑ ሁኔታዎችን አብረን አሳልፈናል ማለት ነው።
يكل في قرانيو كفلة كتماس لمن ناقود دوج مكتل سبسابي أستاذ هاشم شفاب بكفلة كتماو بقماشا متو يتكناونو تكل يلمات سراوچين يفادر قوال يو بالله سبحانه وتعالى سم جيك بتام روح روحنا أزاين بوهنو نزيوم يكل في قرانيو كفلة كتماس لمن ناقود دوج مكر بيت يهايا أسرا سدست يقماشا متو يسراف فتازم ريبورتنا የሂሳብ ጥቅል ሪፖርት ነው የምናቀርበው ኢንሻአላህ እኔ ስራ አፈጻጸም ሪፖርቱን አቀርብላችሁና የሂሳብ ጥቅል ሪፖርቱ በክፍለ ከተማ ዋና ጻፊ በወንድም አብዱራሂም ነስረዲን የሚቀርብ ይሆናል ማለት ነው በመጨረሻም ከተሰብሳቢዎች ለተነሳው አስተያየትና ጥያቄዎች ከኮልፌ ቀራኒዮ እስልምና ጉዳዮች ምክር ቤት አመራሮች መልስ ተሰጥቶበታል መስጊድ አማካኝ ያልሆኑ ቦታዎች ይኖራሉና እነዚህን የመጠየቅና የመንቀሳቀስ ሁኔታ ምን ይመስላል ለማለት ነው ተጨማሪ ቦታዎች ለማግኘትና በየአማካኝ ቦታዎቹ 2-3 በቃን ከብዛታችን አንጻር ካለን ቁጥር አንጻር ትንሽ ነገር ሰጥቶን በቃን ብለን በዚያ የምንኮፈስና የምንኩራራ መሆን የለብንም አጋጣሚውን ካገኘን ይሄን አጋጣሚ ቶሎ አጋጣሚው ሳይበላሽብን እድሎቹን አስፍተን በቅርብ ርቀት ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በየመንደሩ በየሰፈሩ መስጊድ መሰራት አስፈላጊ መሆኑን አስቀምጠዋልና በዚህ ላይ ምን እየሰራችሁ እንደሆነ በዚያ ላይ ያላችሁ ነገር ካለ ነው ያዝነውን በስርዓቱ ሳንይዝ አዳዲሶች ላይ ብቻ ትኩረት አድርገን ምን ሄድ አይደለንም ያዝናቸው መስጊዶች ቢሆን ወሰን የማስከበር ጉዳይ ድርድር የለው ምናልባት ወረዳ ሁለት ላይ አንድ ኬዝ አለ አስተያየት የሰጡት አቶ ኸይረዲን እሱ በወረዳ ደረጃ ጉዳዩ ስለተያዘ ወደ ክፍለ ከተማ ስላልመጣ ወረዳው እንደያዘው እናቀለል ወረዳው ውሳኔ ይስጥበት ወረዳው ውሳኔ ከሰጠ በኋላ ውሳኔው ላይ ቅሬታ ካለ ክፍለ ከተማው ጋር የሚደርስ ይሆናል መዋቅሩን ጠብቀን በተዋረድ ምን ፈታ ይሆናል የእናንተ መስጂድ ጉዳይ ወረዳ መጅሊሱ ስለያዘው ነው እንጂ ያሉንን መስጂዶች ወሰኔ ማስከበር ጉዳይ ምን ዘናጋበት አይደለም ምን ደራደረው አይደለም እሱን በደንብ ግንዛቤ እንድትይዙልን እንፈልጋለን ድሪላስ ሬስቶራንት ሁለተኛ ቅርንጫፉ ስራ መጀመሩን ገለጸ። ድሪላስ ሬስቶራንት ሁለተኛ ቅርንጫፉን በቦሌ ዋርካ ታወር ከፍቶ ወደ ስራ መግባቱን ባሳለፍነው ቅዳሜ ባዘጋጀው ፕሮግራም አሳውቋል። ድሪላስ ሬስቶራንት ከዚህ ቀደም ከነበረበት በይበልጥ በማራኪ መስተንግዶና አቀራረብ ወደ ስራ መግባቱንም የሬስቶራንቱ መስራችና ስራ አስኪያጅ የሆኑት አቶ ኡስሚ አብደላ ከጄሉ ቲቪ ጋር በነበራቸው ቆይታም ገልጸዋል። አሁን ሁለተኛው ብራንች ሲንከፍተው ሙስሊሙ ማህበረሰብ ያጣቸው ነገሮች አሉ። የሚሊዮን ተጨባጭ እንተናግንተንበት ነው ይሄን ብራንች እንዲሳፋ አድርገን ማህበረሰቡ ያጣውን ነገር በተሻለ መልኩ ለመስጠት አስበን ወደዚህ መጣን አዳዲስ ነገሮችን ያው እንደ እስላሚክ ሐላል የሆኑ ሬስቶራንቶች ይሉን ሐላል የሆኑ ሬስቶራንቶች ማለት ጥራታቸውን ስታንዳርዳቸውን እየጠበቁ ሰው በደም መጥቶ ኢንጆይ ሊያረጋባቸው የሚችልበት በመግበም ደስተኛ ሆኖ መስተንግዶም ደስተኛ ሆኖ ሊሄድባቸው የሚችልባቸው ምግብ ቤቶች ውስን ናቸው ያ ደግሞ እነን ሙስሊሙንም ያካተተ አይነት ስራ ነው ልናገኝ ምን ይችላል እነሱንም ደግሞ ሆቴሎች ላይ ነው ልናገኝ ምን ይችላል ከዛው እጪ ግን በሬስቶራንት ደረጃ በእንደዚህ ደረጃውን በጠበቀ መልኩ በሆቴል ስታንዳርድ ሆኖ የተሰራ ሬስቶራንት የመጀመሪያው ነው ብዬ ነው ማስበው እንደ ኢትዮጵያ የተሻለ መስተንግዶችን የተሻሉ ከዛኛው ብራንች የተሻለ ነገር የሚኖረው እዚህ ብራንች ላይ የበፌ ፕሮግራሞች ይኖሩታል የበፌ ፕሮግራሞቹ ከሰኞ እስከ እሁድ ድረስ አራት የአራት ፕሮግራም አለ ከዛ በኋላ ጁማአና እሁድ ደግሞ የምሳይ በፌ ፕሮግራም ይኖራል ሌላው ላይ ግን የሚኖ እንቅስቃሴዎች ናቸው ይኖሩት ከስተመር የፈለገውን ነገር አዞ የመጠቀመብት የሚኖር በሌላው ጊዜ ላይ ማለት ነው ይሄን ነው የተሻለ ነገር ይዘን ከፍ አድርገን እየመጣ ነው በተሻለ ስታንዳርድ ነው ሆቴሎች ላይ ከሚሰሩት ስታንዳርድ ከፍ ባለ መልኩ ነው በፌውን የሚያስ የሰራ ነው አቅርቦትም እንትን ያለ በተጨማሪም በእለቱ የክብር እንግዳ የነበሩት ኡስታዝ አህመዲን ጀበል በበኩላቸው ሬስቶራንቱ በእስላሚክ ሬስቶራንቶች ዘርፍ የነበረውን ክፍተት በመሙላት የተሻለ መስተንግዶ ይዞ እንደመጣም እምነታቸውን ገልጸዋል እንድገኝ ሲጋብዘኝ ብዙ ጊዜ የኛ ሬስቶራንቶች ያው ሁለት ነገሮች አይመቹኝም እንደኛ ሁሉ የስጋ የሚያቀርቡት ነገር ሁለተኛ ደግሞ የጽዳት ችግር ሙስሊም ሁሉ ስጋ ካልሆነ መብላት የለበትም የተባለ ይመስል
ሌላ ማራጭ የለው ሙስሊም ግቤትና ሁሌ ደሞ ውጭ የሚበላ ሰው ሁሌ ስጋ ከበላ ለጤናም ጥሩ አይደለም። ከዛ እሱ ነው አንደኛው። ሁለተኛው ደግሞ ያው ከንጽህና ጋር ከሽንት ቤት ጋር የተለያዩ ነገሮች ላይ ኳሊቲ ችግር አለ። ኢንሻአላህ ሬስቶራንት ሁለቱንም ያስተካክላል የሚል ተስፋ አለኝ። እንግዲህ እንደሰማሁትም የተሻለ ነገር ለመስራት የተሻለ ስታንዳርድ ለማስቀመጥ እና ጥሩ ነገር ለመስራት በሚል እየመጣፈቱም አንድ ነገር ነው። ሌላው ደግሞ ያው እንደ አስተያየት ጥምርቃት ሰሙንና ቀጣይነት ያለው አቅርቦት ላይ ሬስቶራንቶች ማለት ያው ማርኬቲንግ ሴሊንግ ፖይንት አስበው የሚሆን መጀመሪያ አካባቢ ጥሩ ነገር ለመስራት እና ሰውን ካለን ጥሩ ነገር ተቋደሱ የሚል አይነት አፕሮች በኋላ ግን እየቀነሰ ሲሄድ ሰው ደግሞ ሌላ አዲስ ተከፈተ ፍለጋ ስለሚሄድ ሁሌ አዲስ እንደሆነችው እንድትቆዩ ማክሲመም ጥረት አድርጉ ማለት ነው። ያ ኢምፖርታንት ነው። ሰዎች ባለፈው ያየሁት ቤት ጥሩ ነው ብሎ ሲመጣ ከመስተንግዶ እስከ ምግብ ይዘት ሌሎች ሌሎች ነገሮችም በዛው ኳሊቲ እንዲቀጥል ጥረት ማድረግ ጥሩ ነው። በምስራቅ ጉራጌ ዞን የኢንሴኖ ከተማ አስተዳደር ለአንድ አቅመ ደካማ አባት ቤት ገንብቶ ማስረከቡ ተገለጸ። የኢንሴኖ ከተማ አስተዳደር የከተማ ወጣቶችን በማሳተፍ ከዞኑ ቀይ መስቀል ቅርንጫፍ ጽሕፈት ቤት ጋር በመተባበር አጠቃላይ ግምቱ 390,000 ብር የሚያወጣ አዲስ ቤት ገንብቶ ለአቅመ ደካማ አባት ማስረከቡም ታውቋል። በምስራቅ ጉራጌ ዞን ነዋሪነታቸውን ያደረጉት አቶ አብዶ ሁሴን በአካባቢው የተለያዩ ችግር ያለባቸውና ደካማ አዛውንት እንደነበሩም ተገልጿል። ከዚህ ድጋፍ ጋር በተያያዘ ጣቢያችን የምስራቅ ጉራጌ ዞን የኢንሴኖ ከተማ አስተዳደር ከንቲባ የሆኑትን አቶ ዘይኑ ቃሲምን ስለ ተደረገው ድጋፍ በስልክ ጠይቀናል። የተደረገው ስራ አጠቃላይ በክረምት በጎ ፍቃድ አገልግሎት እንደ መንግስት ተይዞ ከነበረው አቅጣጫዎች በከተማችን በሚገኙ በርካታ አቅመ ደካሞች የቤት ጥገና፣ አዲስ ቤት የመስራት የተለያዩ መንገዶች ድጋፍ ሲደረግ ነበር በክረምቱ። ነገር ግን ከነዚህ ደግሞ በጣም የከፋ አደጋ ላይ ችግር ላይ የነበሩት አባታችን አቶ አብዶ ሁሴን 02 ቀበሌ ላይ የሚገኙ ናቸው። ቤታቸው በጣም የወደቀ በጣም የደከመ እሳቸውም ጡረታ እድሜ ላይ ያሉ አባት ነበሩና ለዚህ ደግሞ በመንግስት እንደ ከተማ አስተዳደሩ መንግስት አጠቃላይ ማህበረሰብ ክፍሎች በተለይ ወጣቶች በማንቀሳቀስ ቤታቸው ሙሉ ለሙሉ እንዲጠገን የኢትዮጵያ ቀይ መስቀል ማህበርም ጭምር በአንዳንድ ነገሮች አግዞ ቤታቸው ተጠግኖ እስከ 360,000 ብር አካባቢ የፈጀ ቤት ተገንብቶላቸዋል። ያም ቤት መለስተኛ ቁሳቁሶች እስከ 30,000 ብር የሚደርስ የቤት ቁሳቁሶች የማሟላት ስራ ተሰርቶላቸዋል። ነገር ግን ደግሞ ይህ ሲሰራ ይህንን ስራ ስንሰራ የእሳቸው አሁን በቂ ነው ወይም ተሟልቶ አልቆላቸዋል ማለት አይደለም። እንደ ከተማ አስተዳደሩም ባስተባበርናቸው እንደ ህዝብ ከተሰሩ ስራዎች እነዚህ ነገሮችን እስከዚህ አድርሰናል። የበግ ስጦታም ጭምር ተደርጎላቸዋል አርብተው እንዲኖሩበት። ነገር ግን ደግሞ ቀጣይም ሌሎችም አካላት ለእሳቸው የሚያስፈልጓቸው ነገሮች አሉ። ውስጥ ላይ አሁን እንደ ግቢ እኛ አቅምም አነስተኛ ስለነበረ ከዚህ በላይ መሄድ ስለማንችል ሌሎችም ስላሉብን ከእሳቸው የሚብሱ ባይሆኑም እንኳን አሁን ሽንት ቤት እንዴት አካባቢም እንዲ አንዳንድ ያልተሟሉ እንደው አልጋም አቅማቸው የደከመ ስለሆነ ግቢ ውስጥም አጥሩም አሁን አጥሩ አጥረናል በእኛ ደረጃ ላይ። ነገር ግን ደግሞ ከግቢ ውስጥ እንደ ሽንት ቤት እንደ ኩሽና ነገር ያልተሟላበት ሂደት አለ። ቀጣይም ደግሞ እሳቸው ዞሮ ለመስራት አይችሉም ሌላ ነገር የውጭ ስራ በተለይ አሁን እንደሚመስለኝ እንደ ሰው ገቢ ሊያገኙ የሚችሉበት ነገር ሌሎች ወንድም እህቶች ቢያደርጉላቸው እንደ ከተማ አስተዳደር እንደ መንግስት ያደረግነውን በቂ ባይሆንም ቀጣይም ሌሎች አካላት እንዲያግዙን የሚል ጥሪ ማቅረብ እንፈልጋለን በእኛ ደረጃ ላይ ማለት ነው። በመጨረሻም ከጣቢያችን ጋር የስልክ ቆይታ ያደረጉት የኢንሴኖ ከተማ አስተዳደር ከንቲባ የሆኑት አቶ ዘይኑ ቃሲም አጠቃላይ እንደዚህ አይነት ትብብር ወደፊት ሊጠናከርና ሊቀጥል እንደሚገባና በውስጣችን የተለያዩ ችግር ያለባቸው ዜጎች ስላሉ ሁላችንም ልንረባረብ ይገባል ባል በማለትም መልእክታቸውን አስተላልፈዋል። ኸይር ምናልባት መልካም ስራ ወይም ኸይር በዱንያ ላይ የምትደሰተው መልካም ኸይር ስራ ስትሰራ ነው። አንዳችን ለሌላኛችን ስንተባበር በርካታ ቀዳዳዎችን መሸፈን እንችላለን። አሁን ላይ ለመንግስት ብቻ የሚጣል ተግባር አይደለም። ደግሞ ደስ ይላል ማህበረሰባችን የሃይማኖት የብሄር የእምነት ልዩነት ሳይኖር በተለይ ኢትዮጵያውያኖች የመደጋገፍ መልካም እሴት አለ። አሁን ደግሞ እንደ መንግስት የጀመሩት መንግስት የማሳየት የሾን
ሚና ነው የተወጣው። በርካታ አፍለል ኃይሮች አሉ፣ በርካታ መስራት የሚችሉ። በተለይ እኛ ደግሞ ይበልጥ በዚህ ልክ ከሰራን ከተቀናጀን በርካቶች ቢተወደቁ አሉ። አሁን እኛ በሚኒስትር ደረጃ ፈልገን ያገኘናቸው ናቸው እነዚህ። ከሳቸው የባሱ አሁን ከዛሬ ካደረግናቸው ከጋሽ አብዱ በላይ የባሱ ሌሎችም አሉና እነሱን ፈልጎ በማውጣት አቅማችንን አስተባብረን ሳይበታተን አሁን ብዙ ጊዜ ተበታተነን ያስቸገረን ግን ደግሞ ሰብሰብ ተደርጎ የአንድን ሰው ህይወት እየቀየሩ የሁለት የሶስት እያለን ድህነትን መቅረፍ እንችላለን። የሚበደሉ እንባቸውን ማበስ እንችላለን። እና ይሄ ኃይር ስራ ማናችንም በእያለንበት ለአላህ ብለን ማድረግ አለብን።